የተሰቀለውን ክርስቶስን እንሰብካለን። እኛ ግን በደል ያረገውን ኢየሱስን እንሰብካለን። የታለን ከሰሩ እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በደል ያረገውን ኢየሱስን እንሰብካለን። ሊገዛን ደሙን መነዘረ፣ በሞቱ መውጊያውን ሰበረ። ቀሚሶ እጣ ሲጣለበት ተገፎ አለሞ አምላካችን የጌቶች ጌታ የመንፈሶች ንጉሥ ኢየሱስ ክርስቶስ ሆይ ጸሎታችን ልመናችን እንድትቀበልልን ቅዱስ ስምን እንዲህ ብለን እንጠራለን። አባታ እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በደል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር፣ ያረገው በግርማ በክብር፣ በአባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያኑ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በደል ያረገውን ኢየሱስን እንሰብካለን። ፍጹም ሰው ፍጹም አምላክ ሆኖ በፍቅሩ ዓለማትን ከድኖ ነፍሳትን ከሲኦል ዘረፈ፣ በደሙ ሕያው ታሪክ ጻፈ። እኛ ግን የተሰቀለውን ልጅ የሌለውን አጣ ንብረቱን በመከራ ጸና አልካደም አምላኩ ነንና በዚች ሰዓት በዚች ቀን አዳኙ ያዘኑትን የሚያጽናና የሚደግፍ የሚረዳ
ሰማይን ያለ መሰሶ ያቆመ ምድርን ያለ ጠፈር የዘረጋ የዋህና ቸር እንደ ቅዱስ ነው ያለው የድንግል ማርያም ልጅ እሱ ብቻ ነው። ሌላ አለ እንዴ? አለ ሌላ? ራሱ ብቻ ነው። ሁሉ በእጁ የሆነ የምሕረት አባት የይቅርታ አባት ንጹሕ ቸር ነው ብሎ እሱ የማይርቀን አባት መድኃኒዓለም ብቻ ነው። ዛሬ እናት ልጇን አባት ልጁን ሲጠላ ልጁን ከቤት ሲያስወጣ እሱ ደግሞ ከቤቱ እንዳይወጡ ልጆች ወይ ኑ ወደ እኔ ቅረቡ እያለ ድምፁን የሚያሰማው መድኃኒዓለም ብቻ ነው። ወደ እኔ ቅረቡ እኔ ቀርባቸዋለሁ። ስለ ስጋ ይሰደዳል፣ ስለ ጽድቅ የሚሰሱን ይከተላሉ። Good.
ኢየሱስ እርሱ ነው ሕይወቴ የምኖርበት ተስፋ እርሱ ነው ረፍቴ ያለ ጌታ ብኖርማ እንዴት ሆናለሁ ስለ ስሙ ብነቀፍም ነፍሴን እሰጣለሁ በኃጢአታችን ብዛት ሳያይና ሳይመለከት እሱን ተሰባስበን በአንድ ቦታ ሆነን እሱን እንድንጠይቀው ስሙን እንድንጠራ ክብሩን እንድንወርስ የፈቀደልን ስለ ስሙ ብነገፍም ነፍሴን እሰጣለን አይሁድ መንደር ሲል የቤቱ ቀናት ኢየሱስ የሚሉትን ስሙን አትጥራ ቢሉ ብያለው ያለ ፍቁ አልመላለስ ያለኝ ታግል እኔ አላፍር ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ የምኖርበት ተስፋ እርሱ ነው ረፍቴ ያለ ጌታ ብኖርማ እንዴት ሆናለሁ ስለ ስሙ ብነቀፍም ነፍሴን እሰጣለሁ ሙሴ ወንበር ሳሉ ጻፍቱን ሳነጋግር በሕጋቸው ቆነኑኝ ለጌታ የስዘምር ከሰዎች ይልቅ ክርስቶስን መስማት ስላለብኝ በመከራ ተከብቤ አዳኝን ገለጥኩ ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ የምኖርበት ተስፋ እርሱ ነው ረፍቴ ያለ ጌታ ብኖርማ እንዴት ሆናለሁ ስለ ስሙ ብነቀፍም ነፍሴን እሰጣለሁ Gracias.
Good.
ሰላም ነው ያለፈው ብዙ ሰው ተፈውሷል ያው እንግዲህ ጌታችን ኢየሱስ ደግሞ ፈቅዶ ደግሞ ያው የሚከተለው ሳምንት ሌላ ቦታ አለ እስካሁን እንግዲህ ያው በሰላም ነው ያለፈው በጣም አመሰግናለሁ ግጥም አልቻለችም ግጥም አልቻለችም ድገውኩ አዛደገሽው
ያደርግልኝ ነበር ጉድሮ አሁን ቢያለ ሁለት ታመት ጽልቤት ሰርቶ ተረሳ ተረሳ መቀጥ ቀጥረው ዛሬ ላይ ሲገናኘው ስመጣ ተረሳ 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 በቃ እዚህ ጋር ነው ሊሄ ዛሬ ትወጫለሽ አገብተሸዋል ማነው ስሙ ባለሽ ዳዊትዬ ዳዊት ነው እንዴ ባለሽ ዳዊት ነው አሁን ማን ልናቀቅም ያገባ ነው እነዚህኛ ያገባ ነው በሷ ቀን ነው ተሰርጎ ነው ያገባ እኮ በሷ ቀን አለ በዚህች ነው በማንኛው ዜ ችግር ዘጋ የትኛው እስቲ እዚህ ግለጭ ነያ አይ እንት ቀጥለኛለች አቃጠለችሽ ያበላሽ ፍናሱ ነው ቀጥለ ማን ማለት ነው አቃጠለኛ ማን ማለት ነው እቺ ወስ ወንስ ማን ነው አው እዛ ሰው ነው ሁሉም ሰው ይያያል ጥራልኝ ማለት ነው አንደጣት ማን ነው አላቆ አንተ ማን ማለት ነው ማን ነው አንተ አቤት ማን ነው ማለት አቆም ከዚህ ማን ስለገባ አቋላ እግዚኦ ደግሞ ይናገራል እሺ አሁን ሰማነውን እፈታለሁ ዘራለሁ ሰማነውን እፈታለሁ ሰማነውን እፈታለሁ እህ ለመሰሽ ተመጫለሽ ዛሬማ መጣው ለዚህ ምን መሰለኝ የማርያም ነው ዛሬ በቃ እንዳትገናኝ ጠብቂኝ ምን ተመስገን አደረገ ያለ ወንደኛው ነው እህ ወንደኛው ነው ሲይ መጣው ለዚህ ወንደኛው መስለኝ እንዳላሳደቀው ሁሉ ተባረከ ተዘንዘለ እኮ የትም የትም እየተዘናዘለ እግር ስር አዋረሽ ዛሬ አዋረሽ እንዴ እስከዛሬ ተጫወሽበት ተጫወሽኩበት ተጫወሽኩ ያስኩት ጎሮቤቱ ይሰራበት ጋር ሶዶም አሉ ሳይው ያስደረቀ ማለት ጎሮቤቱ ጋር ነው የሚሰሩ ሶዶም አይ ሌላ እነሱን ሲያስደረቀ ማለት እንዴ ነው ማለት ነው የቴሌ ያሚቼ ሌላ ይሄጥሻል ይሄጥሻል እሺ በቃ እሺ ማን ነው ስሙ ማን ነው ባለቤት ዳዊት ነው ዳዊት ነው አዎ ባለቤት ዳዊት ባለቤት ዳዊት ከማነው ከልጃለው ማንየውን ቀጥቻለሁ ቀልጃለሁ ቀልጃለሁ ማተቻለሁ ፈትቻለሁ በድንግል ማርያም ስም ታስሪያለሁ በድንግል ማርያም ስም አረወጣለሁ እንደምን ታስሪያለሁ ታስሪያለሁ በስላሴ ስም ታስሪያለሁ በስላሴ ስም ታስሪያለሁ በቅዱስ ሚካኤል ስም ታስሪያለሁ ባልተፊ ቶሎ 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 ወዴት ነው መሻገረው በቅዱስ ሚካኤል ስም ታስሪያለሁ በቅዱስ ሚካኤል ስም ኦይ በቅዱስ ሚካኤል እሺ ትሪው በቅዱስ ሚካኤል በቅዱስ ሚካኤል በመላእክት አለቃ በመላእክት አለቃ በቅዱስ ሚካኤል ስም በቅዱስ ሚካኤል ታስሪያለሁ ታስሪያለሁ በመላእክት አለቃ እንዴ ምን ነው እንዴ ተጠራው ይበቃው በመላእክት አለቃ በመላእክት አለቃ በቅዱስ ገብርኤል ስም በቅዱስ ገብርኤል ታስሪያለሁ ታስሪያለሁ በመላእክት አለቃ በመላእክት አለቃ በቅዱስ ሩፋኤል በቅዱስ ሩፋኤል ታስሪያለሁ ታስሪያለሁ በቅዱስ ጊዮርጊስ ስም በቅዱስ ጊዮርጊስ ስም በተክለ ሃይማኖት ስም በተክለ ሃይማኖት ስም በተክለ ሃይማኖት ስም አሏሽም እንግዲህ ያው በስልክ ነው እንደው ቤቴ ተባረክልኝ አለ ይያለ ነበር ቤቴ ተባረክልኝ እንኳን ገና እንግዲህ ወደዚያ ስፈቅድ እግዚአብሔር እንሄዳለን ለክርስቶስ ፈቃድ እና በስልክ ያው በሴት እየተመሰለች ያው ሰምታችኋታል አይደል ምን እንደምታደርጉ ወንዶች ምን እንደሚያደርጋችሁ የነጠላ መንፈስ እናንተ ታውቁታላችሁ ሴቶችም ወንድ እየተመሰለ እንዴት እንደሚያደርጋችሁ እናንተ ታውቁታላችሁ ይሄንን ጠላት ለማሸነፍ መበርታት አለብን መጠንከር አለብን አሁን
እናቱን ሲጠራው ቆይቶ አላሳፈረች ተሳፈራለች እንዴ እናታችን እንደማራ አላሳፈረ አሜን ገት አታስቀልስ ፊት አታስደፋ ተለመኗት ቅርብና ታዛኛ ሩሯ ለሁላችን ምሩሩናት እናታችን ገብታ ሁላችንም ትዳብሰን እንግዲህ ያው የእናቱን ምስክርነት እንዲሰጥ ነው እንግዲህ ኦኬ አማርኛ እኮ ብዙ ሀጅ እኔ ትግርኛ ዝኸበርኩ ማሕዋት ከምዚ ናንኬት ከና ሁላና ብእውነት ሰባት ንመስል ኣብ ውሽጢ ንስራን ግን ዓብይ ፀላእ ኣለና ሓቅብ ሓቅፍ ነገረኩም ብፍላይ ኣወዳት ኣከዳዳና ኣመሻሽጣና ብእውነት እዚ ንግደፎ ዓለም ግዚ እዩ እቲ ንዘለኣለም ንነብረሉ ሰማያዊ ሰብሰብ ምስ ሰማያዊ ቦና ንምባል ንፅጋ ኣሸና የማን ፀጋም ተኽእልና ወላ ሓንቲ ውዒሉ ሓጊሩ ሞት ኢና ንበቲ ሰባሲ ኣይኮነ ስለዚ ኩላና መንገዲ የማን ንክድ ኣይጠቕመናኒ ወይ መይቢ ንዓኹም ላፅኸው ንኽእል ሓቅሓይሽ ኩሉ ኣብ ምስ ወለደካ ይንርድአካ ኣብ ነብስኻ ምስ ወፀ ፀሎት ምስ ጀመር ከይተንበርከካ ማንም ሰብ ክፈልጡ ኣይክእል ሓቅፍ ነገርኩም ኣነ ቀደም እንታይ እዚ እንታይ ድራማ ይመስለ ነሩ ሓቅፍ ነገርኩም ተንበርኪኸ ናብ ኣምላኽ ምስእወኹ ናብ ድንግል ማርያም ወይ ምስ በልሓ ኖርማል ስጋ ይትርእይዎ ጥዑ ይመስል ውሽጠይ ብዙሕ ትሳቅዩን ማዕረፍቲ ዓመት ለይቲ መዓልቲ ብቐትሪ ብሓሳብ ኩሉ ግዜ ኣእምሮ ይተታሒዙ ትምህርቲ ማዕለ ክምሃር ከምዘይከኣልፉ ሓቅፍ ነገርኩ ግደፍዎ ኩሉ ኣይጠቅም ኣዋልዲ ኣሕዋትና እዚ ጠረው ዝበለ ስለ ንክደኖ ጨጉርና ሕባር ነገር ኣ ሓንቲ ጥቕሚ ይብሉን ኣነ ብሓቅፍ ነገርኩ ኣይጠቅም ናብ ኣምላኽ ናብ ሰማዩ ቤታና ንፀጋዕ መወዳእቱ እሱ እዩ ናብኡ ንኺት ናብኡ ንቕረብ መእዊ ንፍከ እውነት ቀረባ እዩ ኣምላኽና ቀረባ እዩ ንዓና ኣብተቃረዩ ዘሎ ሕጂ ግዜኹም ከይወስደልኩም ከምዝናተየ ማስልኩም ንኩልኹም ብእውነት ፀሎት ገብር ኩልኹም ከምዝናተ ለምን ይሰራል? ለምን በለጠ ነው?
ለምን በለጠ? በጉልበት እኮ ነው የሰራው። ነው አይደለም? በሁሉ ነበር። በሁሉ ነበር። በሁሉ በቅጭላት በለጣችሁ እንዴ? በጥሩ ድሮ አጥረናል። ምጣት ምርት እንዳጠና እንዳያጠና። ምን ነው እንዲህ ያደረጋችሁት? አስረናል። አስራችሁ ትምህርት ባስ ነው። እሺ አጣም ለሆነ ጦለ ልክ ሲያመጣ ደግሞ እግድ ታደርገናል። እግሩ ላይ ምልክት አለው። ምልክት አለው እንዳሰራ እንዳይሰራ እግሩ ላይ እስቲ አሳየኝ። በምን በሳችሁ? ተረናል። ተረናል። አስረናል እንዳሮት ሀብታም እንዳይሆን አገር እንዳይበጥብጥ እግሩ ላይ አስራችሁታል። ሁለት ግራ እንደዚህ ቆሮ አገት ሁለት ግራ ፈንጆ ያድር ከንከር ባይወስዳቸው ሁለት ግራ መልካም አለ፣ ሁለት ግራ መጥፎ አለ። ለሰው የማይተኛ ሁለት ግራ ከኮሶ ከሬት የበለጠ የሚጠነስስ ሁለት ግራ አለ። እንቅልፍ የማይወስደው ሁለት ግራ የሰውን ገንዘብ ለመውሰድ የሰውን ገንዘብ ለመስረብ ሰውን ከጥቅም ውጭ ለማውጣት በቀኛ ሰይጣን ካልተጠራ መጣ ይመጣል እ አቤት ወሬ ይዛችሁ አልመሰለኝ። አቤት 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 ደከማችሁኛ። ለታገል ነው እዚህ አልደከምም። ያው ትንሽ ሌላ ነገር ነው፣ ያው የጉንፋን የሚሉት ነው። ያው እሱም ለማሰናከል ፈልጎ ነው፣ ሌላ አይደለም። አንደኛም እኛ ደግሞ በእግዚአብሔር ኃይል ያው እናሸንፋለን እንጂ አንሸነፍም። አናሸንፋል፣ እግዚአብሔር ያሸንፋል። ስሙ የተመሰገነ ይሁን። እግሩን ሰብስቦ እግሩን በምንድን ነው የወጣው? የሆነ በምን የሆነ እንጨት የምን የሆነ እንጨት የሆነ እሺ አረጋ ግጥ አረጋችሁ በስንት ሰዓት ወጋችሁ? ውጡ ብረድ እየመታ ነው የመሮጠ እሺ ውጡ አንደኛ የክልል እና ምን ይላል በዛ ደረጃ ስለምትደረጋገጥ ወጋችሁ በቃ ስንት አመታችሁ? አስር አመት አቆመ። አስር አመት አቆመ። ሌላስ ምን ማሰራችሁ? ሌላ ይሰራል ስራ እሺ ተፈታለት በጣም ምን ጌት ትንሽ ምን ትንሻል አምጣ ምን ትንሻል ተፈታላችሁ ፈቱ ግዜ አልሰጠ ላቃንን ተስ ግዜ መሰጫል አረቀ ቀጥፍ ተፈታለን በቀኛሉ እንፈታለን እሺ እንፈታለን በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም በስላሴ ስም በስላሴ ስም ተነስ በስላሴ ስም በድንግል ማርያም ስም ቀልጥፍ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ጊዮርጊስ ስም ከደም ውስጥ ይሁንሽ ከስጋ ውስጥ ከአጥንት ውስጥ ከልብ ውስጥ ከእግሩ ውስጥ ከራሱ ውስጥ ከአእምሮ ውስጥ ሲወጣ አስረናል። ዳግም አንደርስም፣ አንመለስም።
አንመለስም ሶስት ጊዜ ጮህና ወደ ሲኦል ተዋ ሶስት ጊዜ ¡Vamos!
አባታችን መስቀቱ ሰለሙና ወጭን ነጋገራለን ብዬ ነው ገብተው ሲባርፋት መንፈሳዊ ያገኛል የቤተክርስቲያን ልጅና እንዲህ ያለ ነገር ሰለሙን ተጠራጣች እና እግዚአብሔር አጋልጦላት ተናንተ ዛሬ ለጻውጣች ምክንያቱም ለቤታችን ተወጥ ተማጣና ሰለነበረ ነፃነኝ እንዳትሉ አደረ አደረ እና ሌላው ሲወጣ አሁን ከዳር አከባቢ አንደን የሚስቃልና ሁሉ በሁኔታ ያዘን እሴለ እክሴለ ፓፓሴለ ምን የለ በሁኔታ አይ ለጥራ የሌለው ማንም የለ እና ስለዚህ እግዚአብሔር እንዲያጋልጥልን መልካም ሰው መሆን ነው የሚያስፈልገውና ሁላችሁም በትትና ራሳችሁን ዝ ሰይጣን የለብኝም ማለት ራሱ ትቢት ነው ትቢት ነው ትቢት ነው ለቅዱሳን እንደዛ ነው እና የተሰወረውን ሁላችንም የሚያጋልጥልን ይገኝ አባታችን ትንሽ ቢቆዩ ምንም እዚህ የቆመ ሁሉ አንድም ይቀርልን አንድም ይቀርልን እና ሰይጣን ይሄን ነው አብሮ ይቀድሳል አብሮ ይሰብካል ይዘምራል ምንም ችግር የለውም እሱ ለያየ ምድርና ኃይል ያላቸው ናቸው መንፈሳውያን የሚባሉ አሉ። እንደው በአመድ ባተላን ልከሰከሱ አሉ። እንደ በመቅደስ የሚኖሩ አሉ፣ በውጭ የሚኖሩ አሉ። እንደየ እድገት እንደያቅም እነሱ ይመጣሉ። ስለዚህ ነፃ ማንም የለም። ይሄን ልታውቅ ነው ወገኔ ነቃ
በጸሎት Thank you.
የመዳን ክርስቶስ በሰላም ካለ ጀምረን እስከ ዛሬ ማለት ነው።
ጌታኛው ክርስቶስ በሩ የሚገባ የበግ ጠባቂ እረኛ ነው፣ ተንከባካቢ ነው። በሌላ በር የሚገባ ሌላ ወንበዴ ነው። እያንጸባረቀ ሐሰት የመላበት ዲያብሎስ እውነቱን ሐሰት ሐሰቱን እውነት እያደረገ እየገለባበት ዛሬ ከእግዚአብሔር ውጭ እንዲወጡ ከቤት መቅደሱ እንዲቆፈል ይርቁ ድንግል ማርያምን እንዳይቀሩ የሚያደርጋቸው ጠላት ዲያብሎስ ዲያብሎስ የምናሸርበት ኃይል ይስጠን። እንድንሰባሰብ